Oh yeah, a lot of people need that. They need that on their own. Ooh, grits. Not no damn well she didn't use no damn grits. Now bitch, I could go for the morning with some sausages. Turmeric. Look at all the white people. What's that? Cayenne pepper. Well, can I just go and buy some rosemary? Put on a little garlic. With a little ginger root wax. Elmer's glue. Ooh, no, that can't be safe. She done went grocery shopping. Oh my God. I'ma be in Kroger. You finna have a good old dinner. Oh no, girl. Get my arms together. But this would be a good old smoothie. I know damn well she not finna put a whole breakfast up under her arms. Oh God, she made a little mustard. Oh look at her. She happy too. She done put a whole menu under her arm. People gonna be like, can you put this on your knees and your elbows? She gonna rip her whole skin off. I know it stank. That's just ridiculous. What's she doing? Look, it's still black. Oh, let me write this down. ሰላም እንዴት ናችሁ? ያያችሁ ትንሽ የሚያስቅ ቪዲዮ የጠቆረው ብብቷን ለማጥፋት ማስተሽም ሳይቀር ነው የቀላቀለችው። ብብታችን ለምንድን ነው የሚጠቆረው ለሚለው ብዙ ሳይንቲስት ጥናት አያስፈልገውም። ምክንያቱም የታወቀ ነው። በሌላ አካላችን የሚሸፈኑ ነገሮች እንደ ብብታችን የእግራችን መለያያ ላይ ብዙ ሰው ይጠቁሩበታል። እነዚህ የተደበቁ ቦታዎች በቂ አየር አያገኙ እንደ ፊታችን እንደ እጃችን ግልጥ ብለው ንፋስ እንደሚያገኙ አካላችን አይደሉም። ብዙ ሰው አጭር ልብስ ብብቱን የሚያሳይ ልብስ በሚለብስበት ሰዓት እፍረት ይሰማዋል። መደበቅ ብብቱን የመደበቅ በደንብ እጁን አስቶ ሰውን ሰላም አለ ማለት ወጫው አለ ማለት ይታይበታል ብብቱ የጠቆረ ሰው። ለምን ወዳጆቼ ሸማቀቁብኛል ብዬ በቀላሉ አግኝታችሁ ልትጠቀሟቸው የምትችሉ ነገሮች ይዤላችሁ መጥቻለሁ። እነሱም አፕል ሳይደር ቪኔጋር እና ቤኪንግ ሶዳ ናቸው። እነዚህ ሁለት ነገሮች የሞተ ቆዳችንን በቀላሉ ማንሳት የሚችል የሚገርም ንጥረ ነገር በውስጣቸው የያዙ ናቸው። እንደ አሲድ፣ ቫይታሚን እና ሚነራል የመሳሰሉ ነገሮች። ሳይደር ቪኔጋሩና ቤኪንግ ሶዳውን እንደሚበቃችሁ አርጋችሁ በጥብጣችሁ ብብታችሁን ቀቡት። ከዛ ለአንድ ለ30 ደቂቃ ያህል አቆዩት። እንደዛ ያደርጋችሁ በሳምንት 2 3 ብትቀቡት በጣም ለውጥ ታዩበታላችሁ። በዚህ አጋጣሚ ዶድራንት ለምትጠቀሙ ሰዎች ምን አይነት ዶድራንት ነው ቆንጆ ብላችሁ ብትጠይቁኝ ይሄ ፓሪስ ሮዝ የሚለው ዶድራንት በጣም ቆንጆ ዶድራንት ነው። አንድ ተቀብታችሁት ለ3 ቀን ሊያቆያችሁ ይችላል ገላችሁ ብትታጠቡትም። ይሄኛው እንደ ኖራ ሳሙና ነጭ ሆኖ ብብታችሁ ላይ ልጥፍ የሚለው ነገር የብብታችን ቆዳ በጣም ለስላሳ ስለሆነ በቀላሉ ቀዳዳዎችን ሊሸፍን የሚችል ነገር ነው። በዛ ላይ ደግሞ አንዳንድ ዶድራንቶች ከብብት የበለጠ ይሸታሉ። ለምን ዶድራንት የሚያደርጉት አይገባኝም። በጣም ይሸታሉ። እና ይሄኛው የምላችሁ ዶድራንት ሽታ የለውም። በጣም ቆንጆ ዶድራንት ነው። እና የዚህ የሚገርም መድኃኒት ልበለው እንጂ ለውጡን አይታችሁ ጻፉልኝ። በተረፈ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ደህና ሁኑ። ቻው